እግዚአብሔር ሁላችሁም ተጋብዛችኋል በላችኋለኝ ወደ ሰርግ ተጋብዛችኋል በላችኋለኝ እግዚአብሔር ጋብዞሃል ጋብዞሻል ይሄንን ያሰብኩ አንድ የሰርግ ካርድ ደረሰኝ የሰርግ ካርድ ይታያል ይሄኛው የሰርግ ካርድ እንደዚህ ይነበባል እግዚአብሔር ለእስራኤል ቤት የተናገረው መልካም ነገር ሁሉ ተፈጸመ እንጂ ምንም አልቀረም ይላል ሲጀምር ከላይ ግን ሰርግ ይላል አሁን እኔና ይቺ ሰርግ አለመሆኑ አይገባኝም ችግር የለውም ሰርግ ይላል ለቄስ ሙሉነህ ታዬ ይልና የማክበር ሰላምታችንን እያቀረብን እግዚአብሔር ቢፈቅድና ብንኖር የልጆቻችንን ስማቸውን አልጠቅስም ጋብዘኖታል ብሎ ቀናለውና የአንድ ሰው መግቢያ ይላል ለውለ የስንት ሰው የፈለገ ብትወዱኝና ብትከተሉኝ አትገቡ መግቢያ ያላት እዚህ ጋር ብዙ ሰርጎች ሊሚት አላችሁ ስለ ሰርግ ነው ዛሬ ስለ ሰርግ ስለ ንጉሱ ሰርግ ላወራችሁ ነው እግዚአብሔር ስላለበት ሰርግ ላወራችሁ ነው ኢየሱስ ወደሚገኝበት ሰርግ እንደ ተጋበዛችሁ ላረጋግጥላችሁ ነው ፍታችሁ ቆምኩት አንድ ታሪክ አነበብኩ ይሄ ለምን እንደሆነ ባላውቅም በጣም ብዙ ጊዜ ሙሽሮች ነጭ ቀሚስ ይለብሳሉ የሚቀጥለው ስለ አይደለም የምትመለከቷት የምታምር ቆንጆ ህፃን ልጅ እናቷን ጥያቄ ጠየቀች እናቷን ጠየቀች ሙሽራውና ሙሽሪት ሲገቡ አየችና ሙሽራው ምን አይነት ልብስ ነው የለበሰው ታክሲዶ ነው ምን ነው ከለሩ ብዙ ጊዜ ተቀረረ ይላል ሙሽሪትስ ልጅቱ የሰርጉ ጉዳይ አሳስባት ነው መሰለኝ እማዬ ሙሽሪቷ ዛሬ ለምን ነጭ ለበሰች አሉ እናትየው አሰብ አደረገችና ሙሽሪት ነጭ ለበሰችው ሰርጓ ስለሆነ ደስ ብሏት ነው አለች የሚቀጥለው ጥያቄ ትግር ፈጠረ ታዲያስ ምን ነካው አለች እኔም እስከዛሬ አልተመለሰልኝ ምን ነካን አላቀም ወገኖቼ ሰርግን ሰርግ የሚያስመስል የተለበሰ ልብስ አለ በጣም ብዙ ሰርጎች መሬት ላይ ተካፍላቸዋል አይታቸዋል እዚህ ቤተክርስቲያን ላይ ብዙዎች ተድረዋል እዚህ ከተማ ላይ ብዙዎች ተድረዋል የሮያል ዌዲንግ የንጉስ ካህናት ዌዲንግ ነው ማውራው እኔ የጌታ የኢየሱስ የሆነ ካህናትን ነው ግን አንድ ሁለት ሰዎችን ላሳያችሁ በዘመናችን ላይ ለንግስና የተዘጋጀውን የዊሊያም ወይም የፕሪንስ ዊሊያም እና የኬት ሚድልተንን ዌዲንግ ላስታውሳችሁ ፈልጋለሁ ሰርግ ቀላል ነገር አይደለም መግቢያ ካርድ ያስፈልገዋል ምጥሪ ያስፈልገዋል ምርጫ ያስፈልገዋል እነኚህ ሰዎች እንደሚጋቡ የታወቀ ጊዜ የተጻፈ ካርድ ነበር የተጻፈው ካርድ ከመምጣቱ በፊት ቀለበት ነበር እነኚህ ነገስታቶች ይሄንን ቀለበት በሚገርም ሁኔታ አዘጋጅተው ነው የወሰዱት ይሄ ቀለበት ንግስ ዳና የምትባል ሴት ከካር አክሲደንት በፊት ታደርገው የነበረ ቀለበት ነው በተገዛበት ዘመን 40ሺ ፓውንድ ነው ቀለበቱ ሰውየው ሄሊኮፕተር ይዞ አፍሪካ ሄዶ ተጠንቅቆ ነው ቀለበት ያደረገላት ከዛ በፊት አባትየው ቻርልስም እንደዚህ አድርጎ ነበር ግን የካር አክሲደንት ስለገባ በመሐከል ቀለበቱ ተላላፊ ሆነ ዛሬ መንፈስ ያለኝ እግዚአብሔር ከናንተ ጋር ያደረገው ኪዳን የማይተላለፍ ነው ባላችሁ ብሉኛል በደም የተደረገልሽ ቀለበት የማይተላለፍ አክሲደንት የማይወስደው ሰዎች ካንቺ የማይቀበሉት ቀለበት እጅሽ ላይ ተቀምጧል ያም የደሙ ኪዳን ነው በሚገርም ሁኔታ ቀለበቱን ከሰጣት በኋላ ደብዳቤ ከንግስቷ ይዛን ጊዜ በህይወት ነበረችና ወጣ እንደዚህ ይላል የንጉስቱ ወይም የነገስታቱ ሁሉ መሪ የሆነችው ከንግስቷ የተጻፈ ጽሑፍ ይልና በዚህ ቀን 11 ሰዓት 11 AM ወይም ደግሞ በእኛ አቆጣጠር 5 ሰዓት ላይ እንድትገኙ ይላል ማለት 5 ሰዓት ከ01 ብትደርስ በር ይዘጋባል 5 ሰዓት ከ02 ብትደርሺም ይዘጋብሻል ከታች በቀኝ በኩል በትንሹ የተጻፈው ጽሑፍ ደግሞ ታሪክ እንደሚያስታውሰን ልብስህ ምን እንደሚመስል ይናገራል ሞርኒንግ ኮት ወይም ደግሞ ላውንጅ ስዊት ብለው የሚሉት የሚቀጥለው ሳይል የምትመለከቱን አለባበስ ነው ምትለብሰው አሉ የምድር ሰርግ ጣጣ አለው ካርድ ትባላለህ መግቢያ ትባላለህ አለባበስ ትባላለህ በሰዓት ተገኝ ትባላለህ እንደዚህ ትባላለህ የሰማዩ ሰርግ ግን ካንተ ድካም ውጭ በአብና በወልድ በመንፈስ ቅዱስ ፈቃድ በኢየሱስ በኩል ለተሰራው ነገር የምትገባበት ነው አሜን በለኝ አሜን የሚገርመኝ በዚህ ጊዜ በጣም ብዙ ሰው አወራላቸው በዛ ጊዜ የነበረውን የመሬት ህዝብ ስንቆጥር መሬት ላይ 2 ቢሊዮን ህዝብ ነበረ ከዛ ውስጥ ግን እነሱን የተመለከተው 29% ነው በቴሌቪዥን ያያቸው አለ ተደንቆ ማለት ነው ግን ሁሉ አላያቸው
مزعف سينجر إني من جباب بتسرق يوقف تلو يم يوت سرقناه على سمع شو يوقف تلو يم يوت سرقناه مش الراو يسوس يمت على مش الراو يسوس يوصلنال وده زعسر سنك على كل هولت بيلين هالتين برسنت سايون هلو يم يو مش الرا زاره وده سرق جابزوا أشوال. I have a good news today. ملكام زين علي. I mean no way. ملكام زين علي. إيه أهون ما ورا الله تسرق من أنا بيجزي أبيك على الله بسرق. كله سو تجاوب اسكت تجاوب جلوب على اللي اسمه ما نمسو برجع قوم ولا يسكرش you're not qualified in English بس ما هي سفرة اللهون إخزيابيرن حساب تاجيني زند إخزيابير هلا تشونزاري قابزوان سلزي إخزيابيرن حساب كني كان كافل اللهن إخزيابيرن قال نانا بالن لإخزيابير قال كبر بقروش تاجين قومنا نانا بالن يماتيوس إنجيل مرافع أولاد كقطر عند سكاسرات كتران بجيت أسمان بالله يسوسم اندقنا اندي يميل مساري نقراتشو اندقنا بلوسكي سلازي قزي قدم يتنى نقرات هاريكنا بربو حالا سياتوالو دقمو نقراتشو مصعف اندزي لالالاتشو منقست سماي للجو سر قدقس نقوس انت مسلا لتش نقوسو يتقابزو تنسووش اندي تارو عقل قاوتشن لاك نرسوكين انمت عمالو كترات اندقنا مليلو تشاقل قاو تشلكو يتقابضو تن انهو بريو تشين يسبو كابتو تشين عرجي دقسون عزقاج تشالو هلو ناقر زقجونو سلهونا مدسر قنو بلواتشو هلال اسكي هلو ناقر زقجونو ولو لسماتشو اهون زاري تقابضاتشو اليملو سرق ينان تمواتشو اللبتم هلو ناقر مندنو زقجونو كترات مست تقاباجو تشوغن تريون تشلابلو አንዱ ወደ እርሻው ሌላ ወደ ንግዱ ሄደ የቀሩትም አገልጋዮቹን በማያስ አግሏልተው ገደሏቸው ንጉሱም በመቆጣ ሰራዊቱን ልኮ ገደላቸው ከተማውንም አቃጠለ ቁጥር 8 ከዚያም አገልጋዮቹን እንዲህ ያላቸው እስኪ የሰርጉ ድግስ ዝግጁ ነው ወይስ ማጥቶ አይገርማችሁም ደጋግሞ ንጉሱ ኑ ይላል ወደ ሰርግ የሰርጉ ድግስ ዝግጁ ነውና ነገር ግን የተጋበዙት የሚገባቸው መስለው ስላልተገኙ ወደ መንገድ መተላለፊያ ወጣችሁ ያገኛችሁትን ሁሉ ወደ ድግሱ ጥሩ አለ ወደ ጥሩ ወደ ሰርግ ድግሱ ጥሩ አገልጋዮቹም ወደ መንገድ ወጥተው ያገኙትን መልካሙንም ክፉውንም ሁሉ ሰብስበው የሰርጉን አዳራሽ በእንግዶች ሞሉት ንጉሱም ቁጥር 11 የተጋበዙትን እንግዶች ለማየት ሲገባ አንድ የሰርግ ልብስ ያለበሰ ሰው አየ ምን አየ የሰርግ ልብስ ያለበሰ ሰው አየ እንዴም አለ ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት እዚህ ልትገባ ቻልክ ሰውየው ግን የሚመልሰው ቃል አልነበረው ንጉሱ ማገልጋዮቹን እጅና እግሩን አስራቹ ወደ ወጭ ወዳለው ጨለማው ታቹ ጣሉት በዚያ ልቅሶና ዋው የተጠሩት ብዙዎች የተመረጡት ግን ጥቂቶች ራሶቻችን ዝቀርጉና አስተማሪው መንፈስ እንዲያስተምረን እንጸልይ ጌታ ሆይ ተናገረን እግዚአብሔር ሆይ እንደጋበስከን የሰርጉ ባለቤት የሆንከው አንተ እንደሆንክ ዛሬ በኢየሱስ ስም ለህይወታችን አረጋግጥልን የሚገባን ሆነን ሳይሆን አንተ ግን አርደ አዘጋጅተ መስዋዕት ሆነ እንዳዘጋጀልን ገብቶን እግዚአብሔር ወይ ከዛ እግዚአብሔር ወይ ልብሶቻችንን ኢየሱስና ጽድቅን ለብሰን መግባት እንድንችል ጸጋ ይብዛልን በኢየሱስ ስም አሜን አረፈረፈንላለን የሚገርም ታሪክ ነው በጣም ብዙ ተረትና ምሳሌዎች መጽሐፍ ቅዱስ ውስጥ ይገኛሉ ወይ ምሳሌዎች ይገኛሉ ኢየሱስ ይሄንን ምሳሌ ሲናገር እንደ ሌሎች ምሳሌዎች አይደለም የተናገረው ማሰሪያ አድርጎለት ነው ወይም ደግሞ የማጠቃለያ መርህ አድርጎለታል መርሁ ምንድነው የተጠራ ብዙ ነው የተመረጠ ግን ጥቂት ነው የተጠሩ ብዙዎች ናቸው የተመረጡት ጥቂቶች ናቸው በሚለው በዚህ የምሳሌው ያነጋገር ላይ ኢየሱስ ሰርጉ ላይ እንድንመጣ እንደሚፈልግ አክብሮ አበክሮ ይናገራል ይሄን ሰርግ የደገሰው ንጉስ የመንግስተ ሰማያት ምሳሌ የሆነው ንጉስ ሰርግ ሲያዘጋጅ ልቡ ሙሉ ስለነበረ መጻፋቱን ደጋግማችሁ ተመለከቱት የተጋበዙት ያለ ለሁሉ ሰው ልብ እንዳለውና ግብዣ እንደሚገባቸው ይናገራል
ይህ የመንግስት ሰርግ ዛሬ ደግሞ እናገራለሁ በልጁ በኢየሱስ ክርስቶስ መስዋዕትነት የተደረገ ሰርግ ነው። ብዙዎቻችን ሰርግ ሄደን እናውቃለን። አፍንጮቻችን ሰርግ ሰፈር ስንደርስ በደንብ ያውቃሉ። በምን በመግቡ ሽታ ይሄ ሰርግ ማዓዛው ኢየሱስ የሆነበት ወደ ንጉስ ቤት ስትጠጉ መገኘቱና ህልውናውን ፊልም ታደርጉበት ቅድም ስናመልክ እንደነበረው በአየሩ ላይ የነበረው የእግዚአብሔር መንፈስ ሰርግ እንደነበርክ ወይ እንዳለህ የሚገባበት ሰርግ ነው። ይሄኛው ሰርግ የፈለገ ሰው ቢሰለፍ ማዕዱ የማልቅበት ሰርግ ነው። ይሄኛው ሰርግ የፈለገ ሰው ቢተረፍ መጨረሻ መናኛ የሆነ መጠጥ ማይቀርብበት መናኛ ምግብ ማይቀርብበት ስጋና ደም የተቆረሰበት ኢየሱስ የሚከብርበት አምላክሽ የሚከብርበት ሰርግ ነው። ተጋብዛችኋል ወገኖቼ። በዚህ አመት እንደ ቤተክርስቲያን ባለፉት few months እኔም በኒው ይርስ ላይ ነበርኩኝ የመበርታት አመት ተብሏል። መበርታት የሰርጉን ድግስ በመካፈል ብቻ ይመጣል። መበርታት ንጉሱ ባለበት በመቀመጥ ይመጣል። መበርታት ሰርግ ላይ በተገበዝክበት ጊዜ እንደተጠየቅ በተጠየቀው መጠን አቬለብል በመሆንና ለብሰ በመገኘት ይመጣል። ቁጥር 1 ላይ እንደነገርኳችሁ እንደገና ይላል ምዕራፍ 21 እናንተ ቤት አጥኑት። ምዕራፍ 21 ላይ የቤተ መቅደስ አዋቂ ነን የሚሉ ሰዎች ኢየሱስን ለሞት እየተቀባረበ ወደ መስቀል እየሄደ ባለበት ጊዜ ውስጥ እየተከተቁት በነበረበት ጊዜ ይነግራቸዋል መፍትሄው እኔ ብቻ ነኝ ይላቸዋል። የመስራች የመዳን መንገዳችን ኢየሱስ ብቻ ነው። ሙሽራው ኢየሱስ ብቻ ነው። በጣም ብዙ ታሪክ አለው እናንተ ታጠኑታላችሁ ግን እነሱ መንገድ ሌላ ነው ሊሉ ጾም ነው ጸሎት ነው ሊሉ ፈልጋዋል። ዛሬም ይሄ ኖርማል ነው። አንዴ በመኖርበት ሀገር ላይ እዚህም ሀገር እንዳለ አላውቅም ሞርሞኒዝም የሚባል አንድ ቤተ እምነት አለ። ሰምታችሁ እንደሆነ አላውቅም በጣም ሀብታም ናቸው they have so much money። ይገርመኛል አንድ ወቅት ላይ ግቢያቸው ስለሚያምር ለሰርግ ልንከራየው ሄድንና ገና ከሩቅ ሳይሆን እኔ ኢትዮጵያዊ ነኝ አብሮኝ የነበረው ወንድሜ ኤርትራዊ ነው ለኔ አማርኛ ወይም ኦሮምኛ ምርጫ ሰጡኝ መጽሐፍ ቅዱስ ለርሱ የትግርኛ ሰጡንና አንድ ክፍል ውስጥ አስገቡን። ክፍል ውስጥ እንደ መሰዊያ ስፍራ እንደዚህ አለ። ሁለት ግን ገንቦ ነገሮች አሉ። እኔ ማላርፍም ጥያቄ የኩ ምንድናቸው ስል ጽሑፍ አለ። ጽሑፉ እንደዚህ ይላል when the coin rings a soul springs ይላል። ምን ማለት ነው? እዚህኛው ገንቦ ውስጥ ሳንቲም ስትጨምር ያያት ነፍስ ዘሎ እዚህ ጋር ይገባል ማለት ነው። ሞክር ሳንቲም ነው የሚያልቀው ዘለ የምትገባበት የነገስታት ንጉስ የሆነው ኢየሱስ ብቻ ነው። ይሄኛው ሰርግ ይያለ ያለው ሳንቲም ጨምረህ ሳይሆን ኢየሱስ ክርስቶስን ወደ ህይወት ጌታ አርገ ተቀበለ እርሱን ልብስ አርገ ለብሰ የምትገባበት ነው። መሬት ላይ ያሉ ሃይማኖቶች ብዙዎቹ በስራ ያደክሟት በራሱ ብቁ የሆነ እግዚአብሔር አንተንም እኔንም ተሸክሞ የሚሄድ እግዚአብሔር ዛሬ ወደ ሰርግ የጠራህ አምላክ እኔም እናገረው ስሙ ኢየሱስ የሆነ ሚሸከመን እንጂ የማንሸከመው አምላክ ወደ ሰርግ ይጋብዛችኋል። ወደ ሰርግ ይጋብዛችኋል ወገኖች። የምሸከመው ሳይሆን የተሸከመኝ አምላክ አለኝ እና እሱ ራሱ ነው መጣና ግብዣ አለ። ደግሞ እንዲያላቸው መንግስተ ሰማያትን ነው የምትፈልጉት አላቸው። ሰርግ ነው አላቸው። ካለ ሙሽራው ካለ ንጉሱ ካለ ኢየሱስ የማይገባበት ነው። በአክስት በዘመድ በዘር በገንዘብ የማይገባበት ነው። ክብር ለእግዚአብሔር ይሁን። በነፃ በደም ተገዝተን በኢየሱስ ስም የምንገባበት ስፍራ መንግስተ ሰማያት ይባላል። ሰርጉን በዚህ መሰለው ሰርግ እንደዚህ ነው አላቸው። ስለዚህ ምን ማለት ነው ካላችሁኝ አንድ ሶስት ነገሮችን አሳይቻችሁ እንድንጸልይ እፈልጋለሁ። ኢየሱስ እንደገና እንዲህ አለ። የሰማይ ትኩረት ኢየሱስ ያለበት ብቻ ነው። አልሰማዋችሁም? ሰማይ ትኩረት የሚሰጠው ኢየሱስ ባለበት ነው። በምን አወክ በሉት። አንድ ወቅት ላይ ኢየሱስ ወክ ሲያደርግ ሰማይ ተከፈተና እንደዚህ አለ የምወደው ልጄ። አልሰማዋችሁም? የሰማይ ትኩረት የሰርጉ ትኩረት ኢየሱስ ነው። ደስ የሚለው እርሱን ስሙት ይላል። ኢየሱስ ይያለ ያለው መንግስተ ሰማያትን በተመለከተ ነው አይደል? አጀንዳችሁ መንግስተ ሰማያት አንድ ንጉስ የደገሰውን ሰርግ ትመስላለች። ይገርመኛል። ይሄ ንጉስ በጣም ልቡ ደግ ነው፣ ቅን ነው። ኑ በሏቸው ይላል፣ ይጨቀጭቃል። ዛሬም መማከላችሁ መንፈስ ቅዱስ የሚለኝ ያልዳናችሁ ሰዎች እንዳላችሁ አስባለሁ። ጌታ ኢየሱስ እንዲበላችሁ ኑ ይላችኋል። ተደግሷል ኢየሱስ። የአይሁድ ባህል ሴቭ ዘ ዴት የሚለው እኛ የመጣነውን ባህል ይመስላል።
አይታችሁ ሴቭ ዘ ዴት የኛ እንደም ቀረብ ሲል ነው በተለይ ኢትዮጵያው ሴቭ ዘ ዴት ሁለት ሶስት ሳምንት ሲቀረው አራት ሳምንት ሲቀረው መሰለኝ የሚደረገው እኔ ያለውባት የነበርኩባት ከተማ አሜሪካን ሀገር ደግሞ ሶስት አራት ወር ቀደም ብለው ሴቭ ዘ ዴት ይላሉና ሰዓቱንም ይነግሯቸዋል። የአይሁድ ባህል ግን እንደዚህ አልነበረም። የአይሁድ ባህል ቀን ነው የሚነገርህ እንጂ ሰዓት አይነገርህም። ዛሬ እሁድ ነው አይደል? እሁድ በዚህ ሰዓት አይባልም። እሁድ በዚህ ቀን ሰርግ አለ ይባላል። ምን ማለት ነው? ሙሉ ቀንህን ትሰጣለህ ማለት ነው። የሆነ ሰዓት ድግሱ ሲደርስ ነው የምትጠራው። ለዚህ ነው ሰውየው መንግሥተ ሰማያት ተመስራች አለና እንዲጠሩ አገልጋዮች ላከ ይላል። በጌታ በኢየሱስ ክርስቶስ መልእክት ሲመጣ እንዳትተላለፉ መንፈስ ያግዛችሁ። ወደ ሰርጉ ስትጠራ ግባ ስትባል ግቢ ስትባይ እንዳትተላለፉ፣ መንግሥት ሲጠራችሁ እንዳታልፉ። እግዚአብሔር ዛሬ በመንፈስ ቅዱስ ያግዛችሁ። እነኚህ ሰዎች ሲጋበዙ ምክንያት ሰጥተዋል። ስራ አለኝ፣ አይምብዚ አምብዚ ከአውሮፓና ከአሜሪካ የመጣ መንፈስ እግዚአብሔር ይውጋው ይውጋው። በጣም ብዙ ሰው ለክርስቶስ ቢዚ ነው። አንተ ለፈጠረ ቢዚ አትሁን። አሜን ነው ወይ? በጣም ቢዚ ነው ሰውየው። ሰርግ ደግሶ ምርጥ ምርጥ በሬ አዘጋጅቶ ምርጥ ነገር ጌታ እንዳዘጋጀላችሁ እንድታስተውሉ ለፈለግኩ ነው። ምርጡን ዘ ቤስት የሆነውን ድግስ ደግሶ አልችልም አሉ። አልችልም አልችልም። ምናልባት አያቴ ልሰናበት አይነት ነገር ይመስለኛል። ስለዚህ አይሁድ እንደሚያደርጉት ሰውየው ጋበዘና እንደዚህ አላቸው፣ ኑ ተዘጋጅቷል። ወገኖች የበጉ ሰርግ የመጽሐፍ ቅዱሳችን አልቲሜት መልእክት ነው። አልሰማኋችሁም? ኢየሱስ የመጽሐፍ ቅዱሳችን አልቲሜት መልእክት ነው። የበጉ ሰርግ ነው እኔና እናንተን ከአብ ጋር የሚያገናኘን። በጉ ያደረገው መስዋዕት ነው እኔና እናንተን። ስለዚህ ሰርጉ ኢምፖርታንት እንደሆነ እንድታስቡ እፈልጋለሁ። ጋበዛቸው። ክርስትና ግብዣ ያለበት ህይወት ነው። ክርስትና የስራ ሳይሆን ተጋብዘን የገባንበት ህይወት ነው። ኑ ብለን ተጠርተን የገባንበት ህይወት ነው። በራሳችን ያመጣ ነው የሰራ ነው ነገር የሌለበት በፈቃዳችን ያልመጣንበት ድንኳን ያልሰበርንበት እግዚአብሔር ወዶ ፈቅዶ ዘር ቋንቋ ሳያይ የተጠራንበት ጥሪ ነው። የተጠራኸው ደግሞ ደጋግሜ እናገራለሁ ዛሬ በደም ዋጋ ነው። ወገኖች ብዙ ሰርጎች ሰምታችኋል፣ ብዙ ሰርጎች አይታችኋል፣ አንብባችኋል። 2004 ላይ የነበረው የፈረንሳዩን ሰርግ ሰምታችሁ እንደሆነ አላውቅም። 55 ሚሊዮን ዶላር ወይም ደግሞ 42.2 ሚሊዮን ፓውንድ በእኛ ብር ደግሞ ስታደርጉት የዛሬውን አይደለም በድሮ ትርጉም ነው የጻፍኩት። ይሄን በደህናው ዘመን ብዬ አስቤ 6 ቢሊዮን ብር የፈጀ ሰርግ አለ። ያኛውን ሰርግ ያልፋል። እኔ የማወራው ሰርግ ማንም በዋጋ የማይበልጠው ሰርግ ነው። እኔ የማወራው ሰርግ በደም የተደረገ ሰርግ ነው። እኔ የማወራው ዘንድ በዘመናት መካከል ዋጋው ዲፍሌት የማያደርግ ሰርግ ነው። ዶላር ጨመረ አልጨመረ ከፍና ዝቅ የማይል ሰርግ አለ። ያም የበጉ ሰርግ ይባላል። ክብር ለኢየሱስ ይሁን። በጣም እንዲገባን ስለምፈልግ ነው ደጋግሜ የምናገረው። የተጠራችሁበት ሰርግ ይለያል ይለያል ይለያል። የሚናፈቅ ፊት ያለበት፣ ፈገግታ ያለበት፣ የማይደክም ሙሽራ ያለበት፣ መግባትሽን በስምሽ የሚያቅሽ ሙሽራ ያለበት፣ የሚናፍቅሽ ሙሽራ ያለበት፣ የክርስቶስ መገኘት ያለበት፣ መላእክት የሚዘምሩበት፣ አብ ፊቱን የሚያበራበት፣ መንፈስ የሚገለጥበት ሰርግ ነው። ያም የበጉ ሰርግ ይባላል። እስኪ ተጋብዣለሁ በሉ። ልስማችሁ፣ አልሰማችሁም? ተጋብዣለሁ በሉ። የመጀመሪያ ነጥብ እንጽፍሉ የሚፈልገው ክርስትና የግብዣ ህይወት ነው። ክርስትና የግብዣ ህይወት ነው። የግብዣ ህይወት ነው። ስለዚህ ይመስለኛል የራእይ መጽሐፍ ጸሐፊ በራእይ 19 ከቁጥር 7 እስከ 9 እንደዚህ ሲል ይናገራል። የበጉ ሰርግ ስለደረሰ ይሰማችኋል። የበጉ ሰርግ ስለደረሰ የእርሱም ሙሽራ ራሷን ስላዘጋጀች ደስ ይበለን። ኢየሱስ ይመጣል። ኢየሱስ ይመጣል። ሰርጉ እየደረሰ ነው። ኢየሱስ ይመጣል። መጽሐፍ ሲናገር ሙሽሪት ራሷን ስላዘጋጀች ደስ ይበለን ሐሴት እናድርግ ይልና ክብርም እንስጠው ብሎ ቁጥር 8 ላይ የሚያንጸባርቅና ንጹህ ከተልባ እግር የተሰራ ቀጭን ልብስ እንድትለብስ ተሰጣት። ከተልባ እግር የተሰራውን ቀጭን ልብስ የቅዱሳን የጽድቅ ስራ ነው ይልና ቁጥር 9 ነው የምፈልገው። መልአኩም ወደ ሰርጉ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለው። እስኪ ብፁህ ነኝ በሉ። ልስማችሁ፣ አትፍሩ። ብፁህ ነኝ በሉ። እስኪ ወደዚህ ወደ ደግ ሰው የተጠሩ ይላል ራእይ ላይ የሚጽፍ ጸሐፊው ዮሐንስ። እንዲህ ይላል ብፁዓን ናቸው።
እግዚአብሔር ዋጋ የከፈለላቸው ናቸው ብዙ ማለት የበቃ ማለት ነው አይገርምም እንዴ ዝንታይ እንኳን የበቃ ምንም አንመስልም ሰማይ ግን ሲመለከትሽ አንቺንና እኔን የበቃ ያያል ይመለከተናል መጽሐፍ የሚለው መልአኩ ወደ በርጉ ሰርግ ተጠሩት ብፁዓን ናቸው ብለ ጻፋለኝ ወገኖቼ ሰማይ እናንተ ያያየ ያጻፈ ያለው ተጋብዘሃል የተጋበዝከው ብፁዕ ሆነ ነው ብፁዕ ሆንከው በፈሰሰልህ ደም ነው ባላቸው ይለኛል መንፈስ ክርስትና የግብዣ ህይወት ነው እኔ የምለው ይሄኛው ጥሪ ይሄኛው ግብዣ ምንም አይነት ዲስኳሊፋይ የሚያደርግ ምክንያት የሌለበት ግብዣ ነው ኢየሱስ የሚገኝበት ግብዣ ነው በጉ ሙሽራ የሆነበት ግብዣ ነው ደሙ በመሰዋት ላይ የሚደረግበት ግብዣ ነው ካለ ምንም ኤክስኪዝ ሰው ሁሉ እየተንደረደረ ሊገባበት የሚገባበት ግብዣ ነው በርጋ ቆሞ መግቢያ ይዛል ላይዝም ብለን ሰዎች የሚሉት ለምን ታውቃላችሁ ሊሚት ስላላቸው ነው ግንባር ላይ የተጻፈብህ በግንባር ላይ ድናለች ተብሎ የተጻፈብህ አለ ሰው እዚህ ጉባኤ ውስጥ ወይ መንፈስ ቅዱስ የሚለኝ በጣም ዛሬ በጌታ በኢየሱስ ክርስቶስ ስም ይህ የሰርግ ግብዣ በሕይወታችን ላይ ማህተም ነው ይመጣል ከሩቅ ሰዎች ሲመለከቷችሁ ከሩቅ ሰዎች ሳይዋችሁ እናገራለሁ እንደ እግዚአብሔር ሰው በግንባራችሁ ላይ ካለው የእግዚአብሔር የግብዣ ካርድ የደሙ ምልክት የተነሳ የትኛውም ስፍራ የመግባት አቅም ይኖራችኋል እኔ ጋባጁን ሳስብ እንደው በጭንቅላቴ እንዳልቆም ቄስ ነኝ አፍሬ ነው ጌታ ኢየሱስ ምስክሬ ነው አንድ ሆነ ሀብታም ቢጋብዛችሁ ራሱ እኮ ተንደርድራችሁ ነው የምትሄዱት ትሄዳላችሁ ቤተ መንግስት ብትጋበዙ ክርስትና ግብዣ ነው the table is ready ግብዣው ሬዲ ነው እስኪ እገባለሁ የሚል ሰው እጁን ያሳየኝ ወደ ሰርጉ መግባት እፈልጋለሁ ከሙሽራው ጋር መሆን እፈልጋለሁ የሚል በተነሱ እጆቻችን አጨብጭበን በእልልታ ጌታን እናክብረው ብዙ ሰርጎች ግብዣ ቢሆኑም የሆነ ሰዓት ላይ ያደክማሉ እኔ የምነግራችሁ ሰርግ ህልውናው ስላለ የማይደከምበት ሰርግ ነው እኔ ማወራላችሁ ማዓዛው ስላለ ብንዘምር 24 ሰዓት ለታረደው በግ እልል ብንል ብንቆም ብናጨበጭብ ብናፏጭ የማያደክም ሰርግ ተጋብዛቸዋል የማያደክም ሰርግ ምን ነው በቀጠለልኝ ምን ነው መውጣት ባይኖር ከዚህ ህልውና የሚባልበት ሰርግ ምን ነው መቆየት ቢሆን በዚህ ህልውናው የሚባልበት ሰርግ ተጋብዛቸዋል ዛሬ በጉ ኢየሱስ ጋብዟችኋል ልላችሁ ቆሚያለሁ በጌታ ቤት ላላችሁትም ዛሬ ገና ቤተ ክርስቲያናችን ለመጣችሁት አዳዲሶች ነፍሳትን በኋላ ድል እንሰጣችኋለን ወደ ሰርጉ እንድትቀላቀሉ ህይወት ግብዣ ነው it's your choice አይቅለልባችሁ በጌታ ፍቅር ለምናችሁ እንደ ካህን አይቅለልባችሁ ቀሎ ስለመጣ አይቅለልባችሁ ዋጋ ሳትከፍሉ ካርድ ስለደረሳችሁ አይቅለልባችሁ ሁለተኛ ለምትጽፉ ሰዎች ግብዣው ለሁሉ አቬለብል ነው ለሁሉ ፈቃደኛ ሁን እንጂ ለሁሉ ያንድ ሰው መግቢያ አይልም ዓለም ሁሉ ይድንበት ዘንድ የተሰጠን ስም ያንድ ሰው መግቢያ አይልም ለሁሉ ተሰጠነው ቁጥር 3 እንደዚህ ይላል ንጉሱ የተጋበዙ ሰዎች እንዲጠሩ አገልጋዮችን ላከ እነርሱ አንመጣም አሉ እንደገና ሌላ አገልጋዮች ላከ የተጋበዙትም እንሆ በሬዎችን የሰቡ ከብቶችን አርጄ ድግሱን አዘጋጅቻለሁ ሁሉ ነገር ዝግጁ ስለሆነ ወደ ሰርጉ ኑ በለዋቸዋል አይገርምም እንቢ እያሉ ሁሉ ይጣራል እንቢ በቃ አልፈልግህም እያሉ ይጣራል ዛሬ ጌታ ኢየሱስ ምስክሬ ነው ትላንት ማታ ሰጠኝ መንፈስ ቅዱስ እንደዚህ ነው ያለኝ ምናልባት ለሸሻችሁ ምናልባት እንቢ ላላችሁ ዛሬም ኢየሱስ እንዲበላችሁ ነው ያለኝ ሰርጉ ዝግጁ ነው ኑ ይላችኋል እኔ አለሁ በቤት ውስጥ ይላል እግዚአብሔር ኑ ይላችኋል ቁጥር 5 ላይ ተጋባዦቹ ግን ጥሪውን ችላ ብለው ግብዣው ለሁሉ መሆኑ ግብዣውን ዝቅ አድርገው ግብዣው ለእያንዳንዳችን መድረሱ የሚከፈለውን ዋጋ ዝቅ አረጎ በጣም ብዙ ካርዶች ተቀብለን ሰርግ ቀርተናል ብዙዎች ዋጋ ከፍለው ያሳተሙት ካርድ እኔ ማወራላችሁ እግዚአብሔር አንድ ያልጁን ወደ ዓለም ላከበትን ሰርግ ነው
كقدس كدنجل مريم تولدو هزان هونو سو مهون ساي قبو سلنين سلن نانت كبرون تلو سو سلو هونو يسوس كرستوس سلكفلو يمسكل واغا نو ماوراتو قبجا لو هلو نو انجي قلال قبجا ايدلم تاريو عباته اكزيابير نو تاريو اكزيابير عباته شنو هتي ابنتي تلانتنا يازن اكزيابير ستاسر አሜን ነው ወይ እስኪ ትላንትናን ይዞታል ሚሰውጁን ያሳየኝ ትላንት እግዚአብሔር የረዳው ሰው ትላንትና ትላንትና ምንም በሌለው ሰዓት ቤቱ ይገባለት ትላንትና ደም የሚፈስ ነገር ባለበት ውስጥ የማይናገር ነገር በነበረበት ውስጥ የሞተ ሁኔታ በነበረበት ውስጥ የደረሰለት እግዚአብሔር አለ እኔ ትላንትና አለኝ እኔ ትላንትና አለኝ ታሪክ አለኝ የጋበዘኝ እግዚአብሔርን ማልቀበት ምክንያት ወደ ግብዣው ስጠራ እፈጥኜ የሚመጣበት ምክንያት ትላንትናይም በሱ ነው ዛሬም በሱ ነው ነገም በሱ እንደተያዘ ስለማስብ ነው የከበረኝ መስራን አንድ ጊዜ በተለይ ደግሞ እንደኛ አገልጋይ ሆናችሁ ነጋዴ ሆናችሁ አካውንታችሁስ 1000 ሲል 2000 1 ሚሊዮን 2 ሚሊዮን ሲገባ ላይክ እና ሼራችሁ ሲበዛ እኛ አገልጋዮች ጋር ነው ወንድሜ የማያቀኝ ሰውዬ ላይክ አደረገኝ አላደረገኝ ሆሳና ባሪያምና ስቀለው ሐሙስና አርብ ነው ሰማኸኝ ሆሳና ባሪያም ብሎ አጨብጭቦ ላይክ አደረገ አርብ ዕለት ኢየሱስን ስቀለው ካለ አንተንም ላይልህ አይችልም ወገኖች መንፈስ ቅዱስ ግብዣ እየላከ ነው ሰንዴ ቸርች ስትመጣ በዊክስ ዴይስ ያሉት የቤተክርስቲያን ሰርቪስ ስትመጣ ናፍቀ እንድትመጣ ኢየሱስ ሲባል እግሮችህ እንዲቆሙ ስሙ ሲጠራ በግር ለታረደው ሲባል ድንግጥ እንዲልውስጥ አንተ የቆምከው ከግብዣው የተነሳ ነው ያለው የምትበረታው የምትንከሳከሰው ከግብዣው በችሎታው ያለ ሰው የለም የከተልነው ወደ ሰርጉ ስለተጋበዝን ነው የተከተለው ህይወታችን ቀጥሎ ያለው ዛሬያችን ያማረው እጆቻችን ማጠብጠብ የቻሉት አንደበት ሽልል ማለት የቻለው እግዚአብሔር ምህረት የሚባል የሰርግ ድግስ ውስጥ ላስገባህ ነው የምህረት ውጤት የሆነ ሰው ጮክ ብሎ የምህረት ውጤት ነኝ ይበለኝ አልሰማውም የምህረት ውጤት ነኝ ይበለኝ የምህረት ውጤት ነኝ እንዴት ሰው ኢየሱስ እየጋበዘውን ቢላል እንዴት ከጎናቹ ያለውን ሰው ተጋብዘሃል ና በሉት ሰበብ አቁም በሉት አቁሙ ወገኖች አቁሙ ጊዜው ከፍቷል ኢየሱስ ሊመጣ በደጅ ነው እየነገርኳችሁ ነው ኢየሱስ ሊመጣ በደጅ ነው የሚያምርብን ቅድም ከታችን ከደውይ እንደሰማ ነው አሁን መለማመድ ነው ቅዱስ ቅዱስ ማለት አሁን መለማመድ ነው አፍንጫችንን ማስለመድ ነው ማዛውን ማስለመድ ነው they give him so much excuse lame የሆነ excuse ሰነፍ የሆነ excuse የብዙ ሰው መሰዊያ የብዙ ሰው የጸሎት ስፍራ የብዙ ሰው የእግዚአብሔር ቃል ስፍራ የለም ለመደባደብ ለመስረቅ ሰው ለመግደል በመላሱ ማለት ነው በእጃ ላይ ነው ጉዱ አይደለም ካራክተር አሳስን ለማድረግ ይሄ ለኔ የተጋበዝክበት ሰርግ አልገባህም የተጋበዝክበት ሰርግ ሰማይ አንድያ የሚለው ብርቅ ልጁን የላከበት ሰርግ ነው የተጋበዝክበት ሰርግ ኤሎሄ ኤሎሄ ላማ ሰበቅታኒ ተብሎ ጩኸት ያለበት ሰርግ ነው የተጋበዝክበት ሰርግ ክርስቶስ በመስቀል ላይ ዋጋ የከፈለበት ነው የተጋበዝክበት ሰርግ የደማበት ሰርግ ነው ራቁቱን የተዋረደበት ሰርግ ነው መጽሐፍ ለዚህ ነው በዋጋ ተገዝታችኋልና የራሳችሁ አይደላችሁ አልሰማውም በዋጋ ተገዝታል አንተ የራስህ አይደለህም ይገርመኛል not only ignorant እነታቸው አይደለም የሚገርመኝ የተላከውን መልእክተኛ አገልጋዮች ይዘው ገደሏቸው ይላል እግዚአብሔር አይዘበትበትም አልሰማዋችሁም እግዚአብሔር አይዘበትበትም there is an opportunity እድል አለ ይገርመኛል ንጉሱ የወሰደው decisive action ከክርስቶስ የሚለይ አይደለም ሰበብ አቁም ሳንደክም በዘላለም ፍቅር ወዶ ለመንግስቱ ካህናትና አገልጋዮች ያደረገን የቤቱ ተጋባዦች ያደረገን አምላካችን እግዚአብሔር ስሙ የተባረከ ይሁን አሜን በቂ ሰበብ አያስፈልግም የተላከልን መልእክት ማምክሏላት አያስፈልግም እነኚ ይዘው ገደሉ እኛ ደግሞ በማቀበል ጊዜያችንን አናጥፋ ተጋብዛቸዋል የሚገርመኝ እዚሁ ክፍል ላይ ቁጥር 8 ላይ የተጋበዙት የሚገባቸው ሆነው ስላልተገኙ
من سلوانون يتقبضوا هونو سلال تغنوا اياوقه ني غابزاتو يمجمراو انفيتيشن سيوتا هي نو ذير نات وورثي طياقين بدن بسمون جند اتانسو اني اي صادق سلوهونك يتقبان سلوهونك يسوع كسماء متو موتولنيال لميل አልሰማችሁ ኝም ጠያቄን ሁለት ሰው ጆን አንስቷል ጠያቄ ለቀይር ሳይገባኝ እንዲሁ በጸጋ ላይ አድነኝ መጥቶልኛል የሚል ሰው ጆን ያሳየኝ እንዲሁ ሳይገባኝ መሞት ሲገባኝ ጨለማውስ መግባት ሲገባኝ መጥፋት ሲገባኝ ወንጀለኛነቴ ግንባሬ ላይ መመታት ሲገባኝ አይ እንደዚህ ማይን ክብር የለም በእግሮቻችን ቆመን ይሄን ጌታ እናከብራለን ይገባሃል እንለዋለን አይ ይገባሃል እንለዋለን ሳይገባኝ ስለኔ ትችላለህ ከዚህ በላይ ትንሽ ደቂቃ ልስታችሁ እድል ልስታችሁ አምልኩት ሳይገባኝ ጠርተኸኛል ሳይገባኝ አድርገህልኛል ሳይገባኝ ሞተህልኛል አንድ ደቂቃ ነው መሰጣችሁ አመስግኑት እልል ለሚል ይላል በልሳን የሚናገር ይናገራል ተደርጎልሻል ቀጥል አንድ ደቂቃ አላችሁ አመስግነው ተናገር በአፍህ ይሄው እኮ ታሪኬን ቀየርከው ደስቲኔን ቀየርከው ያልተገባን የነበርነውን ጠራን እግዚአብሔር እንዳይቀልባችሁ ወገኖቼ እንዳትረሳው እንዳትረሽ እኔኮ የምትለው ታሪክ የለህም አንተ እኔኮ የምትዩ ነገር የለሽም የሰርጉ ግብዣ ሰው አደረገ የሰርጉ ጥሪ ሰው አደረገሽ የሰርጉ ጥሪ አገልጋይ አደረገ ብትናገር ማንንም የማይሰማን ዓለም እንዲሰማ ያደረገ የሰርጉ ጥሪ ነው ማንም ሰው ሳይው የማይወደውን ማዛን የቀየረ የሰርጉ ግርጅ ነው የተጋበዝክበት ሰርግ ነው የገባህበት መንግስት ጣዕምን ቀየረው የገባሽበት መንግስት ህይወትሽን ቀየረው የገባህበት መንግስት ታሪክህን ቀየረው ባለ ታሪክ ነህ አንተ ዝም አትበለኝ በጌታ ዝም አትበሉኝ ወንድሞቼ ባለ ታሪክ ነህ አንተ የምታወራው የምትናገረው የምትጽፈው የምትጮህለት የምትናገረው ነገር አለ ዝም አትበለው ሪስፖንድ አርግለት ይገባዋል yes ይገባዋል yes ይገባዋል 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 አንተ ዝም ትለኛለህ ይገባዋል Yes. ይገባዋል. በመዋጮ አልገባህም አንተ? አዋጣህ አልገባህም አንተ? ምንም የሰራው ነገር የለም አንተ? የከፈልከው ነገር ምንም የለም አንተ? አንተ የሰራው ነገር የለም አንተ? እናከራለው እንደ እግዚአብሔር ሰው ተገብቶ አይደለም ተሰርቶል ገብታል። ደረትን የሚያስነፋ የምትኩራራበት ታሪክ አልነበረም ኃጢአተኞች የነበርነውን ወደ እግዚአብሔር መንግስት የጨመረ ግብዣ ደርሷል ዛሬ እናከራለው እግዚአብሔር ወደዚህ ሰርግ ገባ ያንን ሰው እግዚአብሔር ያከብረዋል አይ ሰይጣን ከሰርጉ አውጥቶ ቁስ ላይ አስቀመጠ መኪና ላይ ቤት ላይ ትዳር ላይ ጉበት ላይ ጨጓራ ላይ እግዚአብሔር ይባረክ እነኚህ ሁሉ ያልፋሉ አንድም ሰው እስከዛሬ የረካ አይቻለውቅ የገባችሁት አሁን እዚህ ቆማችሁት የተቀመጣችሁት የዘመራችሁት የምታገብሩት እልል ለምትሉት ምህረት ተደርጎላችሁ ነው እግዚአብሔር ወደ ሰርጉ በክርስቶስ ኢየሱስ በምርጫ ስለጠራችሁ ነው ከኔ ነው እንዳትላንተ ከኔው እንዳትለኝ ከኔው እንዳትለኝ መንፈስ ቅዱስ እንደዚህ ነው ባላችሁ ካንተ የሆነ ነገር የለም ካንቺ የሆነ ነገር የለም የምህረት ውጤት ነህ የምህረት ውጤት ነሽ ይሄ አመት የብርታት አመት እንደው ተፈልጋለ የመረጠህ እግዚአብሔርን በልታና በጮታ አክብረው God himself provides the appetizer ራሱ እግዚአብሔር first course says one known meal ነው ያሰል ዲዘርቱንም የሚያዘጋጅ እሱ ነው ምትረካበት መጠጡንም የሚያዘጋጅ እሱ ነው ለዚህ ነው እንካቹ ብሉ አላ
አሜን ነው ይህ ስለናንተ የሚሆን ያዲስ ኪዳን ስጋዬ ነው እንካቹ ጠጡ ይህ ስለናንተ የሚፈስ ያዲስ ኪዳን ደሜ ነው እናገራለሁ ከዚህ ስጋ ከዚህ ደም እንበላለን የዘላለምን ህይወት እንወርሳለን ከዚህ ስጋ ከዚህ ደም እንበላለን ከሰርጉ ጋራጅ ተነሳ ረክተን ዘመናችንን እንጨርሳለን Are you hungry? ረዋል ወይ መንፈሳዊ ረሃብ እናንተ ቤት አለ ወይ ሰርግ ጋባችኋል ተርበሻል ወይ ተርባል ወይ are you always missing him ሚስታረጋዋል ወይ ማዛዊ ናፍቃል ወይ ኢየሱስ የሚለው ስም ይናፍቃል ወይ ያፍ ማሰራ ነው ወይ ወገኖቼ ዳሽ መሙያ ያለውን ስም ከሰማይ የተሰጠ ታላቅ ስም አፒታይት የሚያረካ ታላቅ ስም ህይወት የሚቀይር ታላቅ ስም ነገር የሚቀይር ታላቅ ስም የሰርክ ባለቤት ሆነ ታላቅ ስም ኢየሱስ አሜን እስኪ ጉባኤው ጮክ ብሎ ኢየሱስ ይበለኝ ኢየሱስ አረ ከዚህ በላይ ትችላለህ አንተ ኢየሱስ Do you have the appetite? ይርባል ወይ ይርብሻል ወይ ይጠማል ወይ ክብሩ ይናፍቃል ወይ ፊቱ ይናፍቃል ወይ ተጋብዘሃል ወንድሜ ተጋብዘሃል ወደዚህ ሰርግ ተጋብዘሻል መግባት ያንተ ነው መምጣት ያንተ ነው ዝም ብላችሁ መጻፋችሁን አገላብጣችሁ አንብቡት ዝም ብላችሁ አገላብጡና አንብቡት አገላብጡት ኢየሱስ በምን እንደሚታወቅ ታውቃላችሁ ና በማለት ና ይላል ካለህበት ቦታ ይመጣና ና መጽሐፍ ሲናገር እንደዚህ ይላል ማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ሸክማችሁ የከበዳችሁ ወደኔ እስኪ እንዲበሉ እናንተ ሰው እንኳን የሆነ ባለስልጣን እንዲብል ተደፍተ ነው የምትሄደው እኔ የምለው እንዲህ እየጠራ ያለ መሳሪያ ታጠቀ አይደለም ደም ያፈሰሰ ና የሚል ጌታ ነው ሸክም የሚያቀል ጌታ ነው ና በል ይልሃል ና ይልሃል ወደ ሰርጉ ና ይላል ወደኔ ና ይላል ሸክማለችው ዶን ወሪ ባር ና ምን አረጋለሁ ቀላል የሆነ ነው አሸክማለሁ ና ይላል መጽሐፍ ብዙ ና አለው ዮሐንስ 7:37 ላይ እንደዚህ ይላል ማንም የተጠማ ቢሆን ወደኔ ይምጣ አጎትጋ አትደውል አይችልም አክስትሽንም የምሰራች አትችልም አፈርነችና ወደ አፈር ትመለሳለች የዘላለም የሆነ እግዚአብሔር እርካታ ተፈልጋለህ ና ይላል ነይ ይላል ነይ ነይ ይላል እግዚአብሔር ና ይላል ሰርጉ ለሁሉ ነው ተጋብዛችኋል ወገኖች እንዲህ ብዬ ነው የምጨርስላችሁ ተጋብዛችኋል ኑ ይላል እግዚአብሔር ኑ ይላል እግዚአብሔር መጽሐፋችሁን ስታገለብጡ በዘፍጥረት 7 ቁጥር 1 ላይ እግዚአብሔር ኖህን ና ወደ መርከቡ ግባ አለው ፍለድ ሊወርድ ነው መከራ ሊመጣ ነው አንተ ግባ እኔ ዘጋዋለሁ ነው እግዚአብሔር እግዚአብሔር ና ይልሃል ዛሬ ወደ ሰርጉ ና ይልሃል እህቴ ነይ ይላል እግዚአብሔር መምጣት ለሚፈልጉ ሰርጉ ተዘጋጅቷል ወገኖቼ በአገልግሎት ብዛት በድምጽ ማማር በገንዘብ በዘር የሚገባበት አይደለም በደም የሚገባበት ድግስ አለ ሰርግ አለ መንፈስ ያለኝ እንደዚህ ነው ና ይልሃል ና ይልሃል ኢሳይያስ የገብቶት ይመስለኛል በምዕራፍ 1 ቁጥር 18 ላይ አሁን ና እንመካከር ይላል እግዚአብሔር እና ቀጥሎ ያለው ቃል እንደዚህ ይላል ኃጢያታችሁ እንዳለላ ብትሆን እንደበረዶ ነጭ ትሆናለች አንተና እንጂ ከለሯን ቀይራታለሁ አንተና እንጂ ችግሩን አጠፋዋለሁ አንተ ብቻ ወደ ሰርጉ ግባ እንጂ ማዓዛ ሰጣለሁ አንተ ብቻና እንጂ ፊት እንዲያበራ አድርጋለሁ አንተ ብቻና እንጂ ስምን ቀይረ የእግዚአብሔር ልጅ አስብላለሁ አንተ ብቻና እንጂ ከኃጢያት ወደ ጽድቅ አሻግራለሁ አንተ ብቻና You're invited. You're invited. ተጋብዛችኋል. ለዚህ ነው መጽሐፍ የመጨረሻው መጽሐፍ የራይ መጽሐፍ ሙሽራይቱና መንፈሱ ና ይላሉ። ራሱ ና የሚለው ቃል ደስ ሲል ደግሞ እግዚአብሔር ስለአንተ ተናግሮ ና ሲል ና ይላል እግዚአብሔር። ወሮቼ የምስራች ያለ ካርድ በደም ተጋብዛችኋል። ማንንም ሰው በርጋ ቆሞ መግባት አትችሉም ላይላችሁ። መልአክ ቢሆን ኃይላት ደሙን ሲያዩ ላይ ከለክሏችሁ የሚያስገባ ግብዣ ተጋብዛችኋል